የምታደምጡት ታዲያስ አዲስ ነው። ፍራንክፎርት ላይ ደርሰናል። የሆነ ቦታ ድንገት ደውለን ማስለፍለፍ ነው። የዚህ ፕሮግራም ተባባሪ አዘጋጅ ኮሜዲያን ጃሚ እዚህ አጠገብ ይገኛል። ጃሚ እንዴት ነህ? አለሁልህ ሰይፉ። ሁሉ ነገር አማን ነው? ሁሉ ሰላም ነው። ሰላም የት አለ? ወደ ስልኩ እንሄዳ። ሄሎ ሄሎ፣ ጆኒ ቪዲዮ? አዎ። ምንድን ነው ግን የሚሰራው? የሰጠውን የሰርግ ቪዲዮ ለምንድን ነው ፊልም ላይ የምታወጣው ጆኒ? የምን ፊልም ላይ? ያልተነካ የሚል ፊልም ላይ አየሁት እኔ ቪዲዮዬን፣ የቤተሰብን ቪዲዮ ለዛውም። እንዴ በጣም ደስ የማይል ደግሞ ከሁሉ የሚያናደው እንደዛ ቀርጸህ ፊልም ላይ አድርገህ የእኔን ሞራል ነክተህ የቤተሰብን ክብር ነክተህ ያልተነካ የሚል ፊልም ላይ እኮ ነው ያወጣኸው። ደግሞ በጣም የሚገርም ነገር እኮ ነው የሰራኸው። እንዴ አሁን መንገድ ላይ ሲሄድ ሰዎችም እንደሚሉኝ ታውቃለህ? አንዳንዶቹ ስንት ነው የተከፈለ አሉኝ። አንዳንዶቹ ቤተሰቦቹ ሆዳም ናቸው ይሉኛል። አንዳንዶቹ አጎቴ ደግሞ ባለፈው ጠጥቶ የሰከረው ነበር ሰካራሞች ናቸው የሚሉን ሰዎች አሉ። ምንድን ነው የሚሰራው እንደዚህ? እንዴ እኛ ቪዲዮችን ከቤታችን አይወጣም። በጣም ምንድን ነው የእኛ እኮ እኛ ፊት እኮ ነው እዛ ያልተነካ ረክ እንደዚህ ነክተህን ደግሞ ያልተነካ ብለህ ደግሞ የእኛ ማላገጫ ረክን የማህበረሰባችን ምንድን ነው እንዴ? ማለት ከተሰራ በኋላ ቢሉ ምን ዋጋ አለው? እኛ ስራችን ጥቅቅ ያለና ውጥት ያለ ነው። እዚህ እኔም እንደዛ ነበር። ከፈለክ ይኸውልህ ጆኒ ስማኝ፣ ሚዜን አናግረው አንድ ጊዜ ፕሊዝ። እኔ ታይም የለኝም። እሺ አነጋግረው ፕሊዝ። እሺ ሄሎ። አቤት። ዳንኤል እባላለሁ ይመስለኛል። አሳፋሪ ነው፣ እውነቴን ነው የምልህ። እኔም ሙሽራ ነኝ፣ ግን ነገሩን ሳስበው በዚህ ሁኔታ እንዴት ነው ዶክሜንት አያያዛችሁ እንዲሆነው እንዴት ነው እናንተ ጋር የምናገባው? አረ እኔ አንተ የኔ ዶክመንት ከቤቴ እንኳን አይወጣም። ፕሪንት ለማድረግ ራሱ ከቤቴ ወጥቶ እንኳን አያውቅም። እንግዲህ አስበው፣ ቤተዘመድ ሲበላ፣ ሙሽሮቹ ኬክ ሲጎራረሱ፣ እነዚህ ሁሉ ፓርቶች ናቸው። የሰርጉ ሃይላይት ነው እንዳለ ፊልም ውስጥ የገባው። ይሄ በእውነት ያሳፍራል። ምን አይነት ፊልም ውስጥ? ያልተነካ ያልተነካ የሚል ፊልም። የኔ ጌታ እንዴ እኔ አንተን አንስቼ ለሰው ለአሳልፌ ልሰጥ? በፍጹም አላረገውም። ያው አዘጋጆቹን እንግዲህ አገኘናቸው፣ አወራናቸው። እነሱ የሚሉት ምንድን ነው? ከእነሱ ሰዎች ነው ያገኘ ነው ከፍለንበታል ነው ያሉን። እኛ አዘንን። እውነቴን ነው የምልህ፣ ሰርግ ማለት እኮ ህይወት ነው አቶ ጆኒ። እንዴ ይገባኛል። የአንድን ሰው መብት እኮ ዝም ብዬ ያለምንም ምክንያት አሳልፌ አልሰጥም። የኔ ሰርግ ደግሞ እስከ ዛሬ ድረስ የሰራኋቸው ከቤት የወጡ እንኳን አያውቁም። እንኳን አይደለም አንተ ዝም ብለህ ነው ወይኔ ለመወንጀል ብለህ ነው እንጂ ከያንተን ሰርክ ሰርቼ ከቤት ወጥቶ አያውቅም። በፍጹም ሊወጣም አይችልም። ሰዎች እኮ ነገር ምንድን ነው የእኛን ሰርግ ለምን ተጠቀማችሁት ብለን ስንጠይቃቸው የመለሱልን መልስ ምንድን ነው? የውሸት ሰርግ አድርገን ለፊልም የምናወጣውን ወጪ ኮስት ሚኒማይዝ ለማድረግ ነው ነው ያሉት። እንደዚህ አይነት ነገር እኔ በፍጹም ልሰራ አልችልም። አንድ ቀን ከቤቴ አንድ ካሴት ወጥቶ አያውቅም። ለማንኛውም ሙሽሪት እንግዲህ በጣም በጣም አዝናለች። ከአንድ አመት ከስድስት ወር በፊት የነበረ ሰርግ ነው አቶ ጆኒ። እና ታዲያ እነሱ ቤተሰቦቻቸው ዲቪዲውን ሰጥተው ወይ ሽጠውት ከሆነስ በምን ታውቃለህ እንዴ? እኔ እንደ ሰጠሁት አድርገው ቢያደርጉስ? ይሄ እኮ ተክ ተገቢ ያልሆነ ስም ማጥፋት ወንጀል ነው። እንዴት ነው ወንጀል? እኔ ከጆኒ ገዛም ብለው ነገሩ አዘጋጆቹን። ማን ነው ስልካቸው? ስልካቸውን ስጠኝ እኔ። እሺ ቆይ፣ አሁን እኮ በመጫጫ የሚሆን ነገር አይደለም። መጀመሪያውኑ ሚስጥሩን አለማውጣት፣ ከዛ በኋላ መደንፋት ምንድን ነው አቶ ጆኒ? ይኸውልህ እኔ ወንድም፣ እኔ ካሴቱን የምሰጠው ሰርግ ሰርቼ በሳምንት ውስጥ ነው እንጂ እኔ አላስቀምጥም። ዶክመንቱ አንድ ነገር ሳይቀር ነው የማስረከበው ለሙሽራው። የእሱ ቤተሰቦች አሳልፈው ከሰጡት ይህን ነገር እንዴ? አቶ ጆኒ አሁን እኮ እነሱ እያሉ ያሉት ያልተነካ ፊልም ላይ የሰርጉ ፓርት በአጠቃላይ ተቆራርጦ ኦሪጂናሉ ነው፣ ኦሪጂናሉ ሚኒ ዲቪ የሚባል ነገር አለ እንዴ? እሱን ነው የሰጠን ነው የሚሉት። እኔ ደግሞ አቶ ዳንኤል ተረጋጋና ስመኝ፣ ሰርግ ከሰራው በኋላ ኦሪጂናል ሚኒ ዲቪውን ለሙሽራው ከነ ሙሉ ካሴቱ እንሰጣለን እንጂ እኛ ቤት አይቀርም፣ በነፃ ነው የምንሰጠው። ያሞነ ያሁን ይኸውልህ፣ እኔ ዳንኤል ነኝ፣ ሚዜው ነኝ። አንደኛ ሚዜ ትዝ ካለ አለገና የተባለለት አለገና ቪዲዮ ላይ ታቀኛለህ። እኔ ካላየሁ በስተቀር እኔ እንዴት አውቃለሁ? ብዙ ስንት ሙሽራ ሰርቻለሁ፣ ስንት ሰው ነው ያጋባሁት በዚህ 8 ዓመት ውስጥ እኔ በጣም ብዙ ሙሽራ ነው ያጋባሁት። እኔ በምን አውቃለሁ? ሰው እንኳን ሰላም ሲለች እኔ ራሱ ግራን የሚገባኝ አንዳንዴ። ዳኒ አላወቅኩም በእናትህ። አሁን ደግሞ ስምህን የሚያበላሸው ነገር ምንድን ነው? ልታፋታ ነው ማለት ነው። በሚስት ወገን እኔ ነኝ ያወጣሽው፣ አንቺ ነው አንቺ ትልቅ ችግር አለ እንዴ? እንዲፋቱ እኔ አልፈልግም። እኔ ራሴ እንዴ ለምን ይፋታሉ? ያለውን ነገር መጥተው የሚያደርጉትን የተነጋገሩትን ነገር ከየት እንደመጣ ሰውየውን ፊልም ሰራተኛው
ማነጋገር እንችላለን። እኔ በእኔ ግል ግን ምንድን ነው በተፈጠረው ነገር እንዲህ ከሆነ የኢትዮጵያ ዶክመንቴሽን ሰርጌን ፈረንጅ እንዲቀርጸው ነው ማድረገው። እንነጋገራለን በእኔም ጉዳይ ላይ። አረ ሰርጌ እንኳን ፈረንጅ ኬታ ምተ ነው ፈረንጅ የምትቀርጸው? እዚህ ኢትዮጵያ ውስጥ ያለ ይሻላል። እኛ ያለን ዶክመንት የቱን ቦታ ይወጣለን? በል ይሄ ነገር እጥር ሆነ እጥር ምትን ያለ ስራ ተሰርቶል። እኛ በቤተሰብ ስለምንሰራ ዶክመንታችን ወደ ውጭ አይወጥም። ሰራተኛ እንኳን የለንም እንደዚህ ኤዲቲንግ ውስጥ። ያም ሆነ አሁን ይኸውልህ እነሱን አግባባለሁ። የማያግባቡና የሚፋቱ ከሆነ ደግሞ ፍቺንም ትቀርጻ ይፋቱ። ግን ኧረ በእናትህ እንደዚህ አትበለም። የሚሆነውን ነገር ማድረግ ነው እንጂ ማስታረቅ ነው እንጂ እንዲፋቱ አንፈልግም። እንዴት ነው የማይፋቱት ጆኒ? እንዴ ሰርጋቸውን አለማቸውን ፊልም ውስጥ ከተህባቸው እንዴ? እኔ ያልከተትኩም ከተህባቸው አስበሬን በህግ አምላክ። እንዴ ከዚህ በላይ ምን አለ? ወንጀል እኮ ነው እንዴ ከዚህ ባላደረኩ። ኦሪጂናል ካሴቱን እኔ አንድ ላይ ነው የምሰጠው። ሰርግ ከሰራው በኋላ ሁሉንም ካሴቱን በሳምንት ነው ሰርግ ሰርቼ በሳምንቱ ዲቪዲውንም ኦሪጂናል ካሴቱንም የምንሰጠው። ይሄ በምን ይረጋገጣል? አቶ ጆኒ ሰዎቹ እጅ ላይ እኮ ሚኒ ዲቪ ተገኘ እኮ ነው የምልህ። እንዴ ሚኒ ዲቪ የወጣበት ከሄ ከሙሽራ ወስደውበት ይሆናላ። እንደ ሙሽራ ይሆናል እኮ እኛ ጋር መጥቶ የሚወስደው ይህን ካሴት። ሙሽሪት አይደለችም። እኔ አሁን እኮ ይኸውልህ እዚህ ጋር ቦታ ወጣ ምናምን አይደለም። አሁን እሷን ላረጋጋት እሱን ላረጋጋው እናውራ። ወደ ፍርድ ቤት ከሄደ ወደ ፍርድ ቤት ወደ ፍቺ ከሄዱም ወደ ፍቺ እንሄዳለን። በኋላ ይፈታሉ። ፍርድ ቤት ችግር የለውም። በእኔ በኩል የሚመጣ ከሆነ ችግር የለውም። ሀቅ ስላለ እናገራለሁ። የሚሆነ ግን እነሱ የሚፈቱበት ምን ምክንያት አለ? ከባድ እኮ ነው መፋታት ማለት እኮ ሰው ተጋብቶ መፋታት እንደሌለበት ነው የምነግረህ። በጣም የሚገርም ነው። ሰው በአስቤዛ ይፋታል። እነዚህ በቪዲዮ ካሴት ይፋቱ። ስማ ጆኒ፣ ሙሽሪት አለች፣ ሳባ ትባላለች። ባለፈው እንደውም አበባ በትኝ ምናምን እያልክ ስቀርጻት የነበረው እሷ ነች። አናግራት። ኦኬ፣ ቆይ ከኔ ካሴት ከኔ መጀመሪያ ካሴት የወሰደው ማን ነው? እኛ ሳባ እንዲህ አናግሪው ሳባ። ሄሎ ጆኒ። አቤት። እኔ እኮ ትዳሬ ተበጠበጠ በእናት። እንዴ እንዴ እኔ እኮ ትዳሬ ተበጠበጠ ምን ላድርግ? ይውል የሴት ዳይሬክተር ናት መታ ያናገረችን ያልተነካ ሚል ፊልም ላይ የዛሬ አመት ከስድስት ወር ነው አንተ የቀረጽከን። ስለዚህ እዛ ፊልም ላይ 50,000 ብር ከፍለን ነው ብላ ከአንተ ጋር ነው የወሰደችው። ነግራኛለች። ይህንን መታ አናግራኝ ነበረ። እኔ ትዳሬ ተበጠበጠ። እንዴ አንዴ ተረጋጊ። እኔ መቤት ይወ እኔ እኮ ትዳሬ ተበጠበጠ። እኔ እንዴት ላስረዳው? አስረዳልኝ። አንተ ለምን አታምንም ስራህን? አንተ ያረከው ነገር አይደለ እንዴ? የኔ መቤት እኔ ነኝ ያረኩት እንዴ? እንዴ አንተ ነው የሰጣሃቸው እንጂ ያንቺን መብት አሳልፌ ለሰው መስጠት አልችልም። ታውቂያለሽ እኮ ይሄንን። ንገርልኝ፣ በ50,000 ብር ተስማምተህ እነሱ 100,000 ብር የሚያወጣውን ነገር ሚኒማይዝ ለማድረግ ብለው ነው በ50,000 ብር ተስማምተህ ነው የሰጠኸው? እኔ ትዳሬ ለምን ይፍረስ ኑሮዬ በአንተ የተነሳ? እንዴ የኔ መቤት ይኸውልሽ፣ ተረጋጊ ይኸውልሽ። አንዴ እንዴ ልረጋጋ? ዱላይን አላየኸውም እኮ ቤቴ ውስጥ ያለውን ነገር አላየኸውም። እንዴ ልረጋጋ ጆኒ? በአንተ የተነሳ ነው የተበጠበጥኩኝ። ንገረው። ካሴቱ ኦሪጂናል ሚኒ ዲቪው የት ነው የተቀመጠው? መጀመሪያ ሲሰጣችሁ እናንተ አንተ ጋ ነበር? ከአንተ ጋ ነው የወሰዱት? አንተ ጋ ነው ያለው? ይህንን ብቻ ንገረው እኔ ለባለቤቴ። እኔ አልቻልኩኝም። በቃ በአንተ ጥፋት ተቃጠልኩ። እኔ እንዴ በእኔ ጥፋት? አዎ የአንተ ስራ ነው። እመን፣ በቃ እመንና እኔ ብቻ ትዳሬን ሰላም ፍጠርልኝ። እመንና አዎ ትዳሬ ተበጠበጠ። አስረዳው፣ አንተ ያረከውን ነገር አስረዳው። በቃ አንተ ጋር ያለው ነገር አስረዳው። እኔ መቤት ካሴት እኔ አሳልፌ ለሰው አልሰጥም። እኔ የብዙ ሰው ካሴት አለ፣ እንኳን ያንቺን ካሴት አይደለም የማውቃቸውን ካሴት እንኳን እኔ አውጥቼ አልሰጥም። እንግዲህ እሱን ከባልደረቦች ጋር ተነጋገር። አንተ ያረከውን አንተ ነው የምታውቀው። እኔ ላቃል ባልደረቦቼ ይኸውልሽ ቤት ውስጥ ያሉት ቤተሰብ የሆነ ሰው ነው እንጂ አሳልፎ እንደዚህ ነገር አይደረግም። ነውር ነው፣ አይደረግም። ሰው እንኳን እንዲያየው እና አስፈቅደን ነው ካሴት እንኳን የምናሳየው እኛ አስፈቅደን ነው ቢሮችን ውስጥ የምናሳየው። እንግዲህ እናንተ ምናልባት ያንቺን ቆይ ሳባ ቆይ እስኪ ዳኒ ነኝ ቆይ ላምዳሮ ሄሎ ጆኒ። አቤት። ወደ ፍርድ ቤት እንሄድ እንካሰስ እንዴ? ይሄ እኮ ፍርድ ቤት የሚያስወስድ ነገር አይደለም። እኔ የተፈራረምኩበት ወረቀት የሰጠሁበት ወረቀት ካለ ምንም ችግር የለም። በዚህስ ምክንያት እኔ አንተን መብት እኔ ወስጄ እሰጣለሁ እንዴ? በዚህስ ምክንያት ገና የአራት ወር ልጅ ህፃን ልጅ ትተው ይሄ ትዳር ይበተን ጆኒ? በአንተ ምክንያት እኮ እኔ ምንድን ነው የማደርገው እንዴ? እመን፣ በቃ እመን ጆኒ። ምንድን ነው ምንም ችግር የለውም። እመን። ኧረ በስመ አብ ወወልድ ወመንፈስ ቅዱስ። የአራት ልጅ ተወልዶ ይበተን? አረ
አይደረግም። እኔ ምንም ያደረኩት ነገር የለም በእናታችሁ። እሺ አንዴ አንዴ አይደለም። እኔ ተዳረኝ ያሳምርልኛል ብዬ በቀጥረው ተዳረኝ ያፈርስብኛል። ተዳረኝ ታሳምረዋል፣ ለሰርጌን ያምራል። ጥሩ ትዝታ ለልጄ ጥላለሁ ስል ጭራሽ ፍቺ ላይ ባንተ የተነሳ እንዴ? በእኔ የተነሳ ትፋቻችን? በእኔ የተነሳ አንዱም እኔ ትዳርሽን ሁልጊዜ ለትውልድ እስከ ትውልድ እንዲተላለፍልሽ ቪዲዮሽን አነሳውሽ እንጂ መስሎኝ ነበረ። አይሸጥም። ለየትኛው ትውልድ? ይኸው የአራት ወር ልጅ ታቅፌ ተፋታው። ለየትኛው ትውልድ? እሺ እናግኝተ እናውራው። ቆይ እስኪ ልውል። አንተም አትበሳጭ፣ እስኪ አውራውና ተገናኝተ እናውራው። ይሄ ነገር እኮ አንተም ለምንድን ነው ዘለ እንዴ ትዳር? እባካችሁ ዳንኤል፣ በእናት በእናት እንደዚህ አትበል እንዴ። እንዴ ወንጀለኛ እኮ አረጋችሁኝ። ታዲያ ከዚህ በላይ ወንጀል አለ እንዴ ጆኒ? አለቃትም በቃ ሉሌ ኩል ዳውን። በቃ ዝም አልልም። የእኔ ትዳሬ ተበጥብጦ እሷ የትም አትገባም። ትዳሬን የት ነው ያለሽው? ነይ በቃ ነይ። እኔ ምን አደረግኩኝ? እኔ ምንም እኮ በቃ ዝም በይ ዝም በይ ዝም በይ። አናቷን ብዬ ነው የምጥላት። ዛሬ የትም አትገባትም። አለቃትም ነይ ነው የምልሽ። ዝም በይ በቃ ጆኒ። ጉድ ዳኒ ስማ፣ ዳኒ እንትን ውስጠኝ በቃ። አናቷን ላታለሁ። ሚኒ ዲቪ ውስጠኝ በቃ። አለቃትም ዝም በይ ዳንኤል። አለቃትም በቃ ዛሬ አለቃትም በቃ። እኔ ትዳሬ ተፋትቻለሁ። አረ ዳንኤል የትም አትገባትም በቃ ዛሬ። ወቅ አለቃትም ልጁ ነው ያሽልኝ እንቺ ታይ አለቅሽም ነኝ። ምንድን ነው አንቺ እስከ ዛሬ ታገዝ? አረ በስማን በሉ በእናታችሁ አትጣሉ። አለቃትም የትም አትገባም። ስለ እግዚአብሔር አንተ ምንድን ነው ብትታይስ በፊልሙ ምን ችግር አለው እንዴ እንደዚህ የምታካብድም? እንዴት እንደዛ ማለት ላትችልም እንዴ? ፊልሙ ላይ እኮ ቤተዘመዶቻችን እየጎረሱ አይደለም። አትጣሉ፣ ሳትጣሉ ነገሮችን ሁሉ የሚስተካከልበትን ነገር መፍጠር ነው። ያው ተደባደቡልን፣ ተለያዩልን፣ እንኳን ደስ አለ። አረ ስለ እግዚአብሔር አትጣሉ በእናታችሁ። ታዲያ ሰድስን እያደመጣችሁ ነው። ኢትዮ ኤፍኤም 107.8 ላይ ነው የሚገኘው የሬዲዮ መስመራችሁ። እንግዲህ አሁን በስሱ እያለ ነው አይደለ? በደንብ ሲጀመር እንኳን ዘፈኑ መሀል ላይ ትንሽ ገባ እንጂ በሳቅ ማውራት አቅቶ ቀጥሎ ከዘፈኑ ወደኛ ቢመጣ ኖሮ ምንሆን እንደሚችል ጆኒ መጨረሻ ላይ የነበረው ሪያክሽን ነበር። የጆኒ ትዕግስት ገርሞኛል። ግን መጨረሻ ላይ ሲል የነበረውን ነገር ፕራንክ መሆኑንም ስነግረው በጣም ነው የገረመው። ማለት እፎ ያለ ግን እንኳን ሆነ ፕራንክ አለ እንዲያው ተጨንቁ ነበረ ለራሱ። አይ የዋለ የምትባል አድማጫችን ፌስቡክ ፔጅ ላይ የጻፈችውን እያየሁ ነበረን። ወይ ዱላይ ናቀብኝ ወይ እኔ እዚህ ሀገር መሆን አለችበት ሀገር እንግዲህ ዱላ ማንሳት ፕራንክ አሁን ይጀምራል እና እያሟሟቀን ነው። ከአሁን በፊት የዛሬ 4-5 ዓመት ነው የተላለፈ የጆኒ ቪዲዮ ፕራንክ እና እንዲህ አይነት ነገሮችን አሁን ወደፊት በሚኖሩት ፕሮግራሞች ላይ እያዝናኑ አሁን የጆኒን ጥንቃቄ ምናምን ስታየው ትዕግስቱን ምናምን በጣም እንዲአይነት ሰዎች አሉ። በኋላ ቪዲዮ ካሰራ ጆኒ ጋር እኔ የሆነ ሰዓት ላይ እንዲሁም ጆኒ እንዴ በቃ ተፋቱ ተውኝ ምናምን ያል ብዬ ነበር ስጠብቅ ነበር። በጊዜ አስታውሳለሁ የተደወለው እንደዛ ብዬ ነበር። እንደ መጨረሻ ላይ ተቆረጠ እንጂ ያው ኢንተርኔት ላይ አለ። በነገራችን ላይ ፕራንክ ግን ልክ ፕራንክ መሆኑን ሲያቅ እንኳን ፕራንክ ሆነ ደግሞ ልጅ ይዞ ነበር መሰለኝ። ልጁን ተቀበይኝ ነው አለ። እስኪ ፕሮግራም ታዲያ ሳድስ ነው። በያላችሁበት ጥሩ ጊዜ ነው የምንመኘው።